የግብርና ግብአት ወደ ሁሉም ወረዳዎች በሰላማዊ መንገድ እየተጓጓዘ መሆኑን የማዕከላዊ ጎንደር ዞን ግብርና መምሪያ አስታወቀ። በዞኑ ከ368000 ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ መሰራጨቱንም መምሪያው ጠቅሷል። አገኘው አባው ተጨማሪ አለው። ለ2015-16 የምርት ዘመን የማዕከላዊ ጎንደር ዞን ግብርና መምሪያ ከ751000 ኩንታል በላይ የአፈር ማዳበሪያ እንደሚፈልግ አቅዶ የነበረ ቢሆንም እስካሁን ግዥ ተፈጽሞ የቀረበው 433339 ኩንታል ማዳበሪያ እንደሆነ የዞኑ ግብርና መምሪያ ገልጧል። ዞኑ ግብዓት ለአርሶ አደሩ ለማሰራጨት ቀድሞ ስራ የጀመረ ቢሆንም ሀገራዊ የግዥ ሂደቱ መዘግየት እንቅፋት እንደፈጠረ የጠቀሱት የግብርና መምሪያው የግብዓት ቡድን አስተባባሪ አቶ አዝማች ብርሃኑ ከቀረበው ማዳበሪያ ከ368000 ኩንታል በላይ ማሰራጨት ተችሏል ብለዋል። የቀረበልን እስከ ትናንት ድረስ 395126 ወይም 91% ወደ ዞናችን የገባበት ሁኔታ ነው ያለ። ከዚህ ውስጥ ደግሞ እስከ ትናንትናው ድረስ የተሰራጨው ወደ 368254 92%ቱ አርሶ አደሮች የተሰራጨበት ሁኔታ ነው ያለ። ለጎንደርና አካባቢው የቀረበውን ግብዓት ለአርሶ አደሩ እንዲደርስ እየሰራ የሚገኘው ፀሐይ ሁለገብ የህብረት ስራ ማህበር ዩኒየን በ2015 ከ387000 ኩንታል በላይ ማዳበሪያ እንደቀረበና ከ380000 ኩንታል በላይ መሰራጨቱን የጠቀሱት የዩኒየኑ የንብረት ባለሙያ ወይዘሮ የሻለም ኃይሉ ስርጭቱም ፍትሐዊ መሆኑንና ጠንካራ ቁጥጥር መኖሩን ጠቅሰዋል። በየወረዳዎች በታዘዝነው መሰረት እኩልና ፍትሐዊ በሆነ መንገድ እያሰራጨን እንገኛለን። ቁጥጥሩን የምንከታተለው ታልጋን እንመዘግባለን። ስልክ፣ የባለ ሀብት ስም፣ የባለ ሀብት ስልክ፣ የሹፌር ስልክ እንዛለን። ለመግባታቸው ትራንስፖርተሮችና የእኛ ክፍል ኃላፊ እኛ በመሆን እየተደዋወልን እዚህ ቦታ ገባ፣ እዚህ ቦታ የት ላይ ደረሰ እየተባባልን በዚህ መንገድ ነው እየተሰራጨ ያለ። የግብዓት አቅርቦቱ ዘር ከመጀመሩ በፊት ቢሆን ለሁሉም ሰብሎች የተሻለ ምርት እንዲሰጡ ከፍተኛ እገዛ እንዳለው የሚታመን ቢሆንም አሁንም ግን አስፈላጊነቱ ከፍ ያለ መሆኑን አስተባባሪው ጠቅሰዋል። በዋነኛነት አሁን እየቀረበ ያለው ዩሪያ ነው። ዩሪያ ደግሞ አሁን ላሉት ሰብሎች ለቶፕ ድሬሲንግ በጣም ወሳኝ ሁኔታ ነው ያለ። ትንሽ ቦሮኖች አሉ፣ ኤንፒኤስ ቦሮን። እሱ ደግሞ አሁን ጤፍ እና የበርበሬ ቀጠናዎች ጣቁሳ፣ ያለፋ፣ የደንቢያ ምዕራብ ደንቢያ ወረዳዎች በርበሬ አሁን እንትን እያሉ ስለሆን ለሱ የሚጠቀሙት ሁኔታ ነው ያለው። በዞኑ በሚገኙ 15 ወረዳዎች ማዳበሪያ በሰላማዊ መንገድ ለአርሶ አደሩ እየደረሰ መሆኑን የገለጡት አቶ አዝማች ሁሉም አካል ለግብርናው ስራ መሳካት ርብርብ ማድረጉንም አብራርተዋል። እንደ ማዕከላዊ ጎንደር ዞን ከአፈር መዳበሪያ ጋር ተያይዞ እንደ ዞን በጣም ሰላማዊ ሁኔታ ነው ያለው። ሁሉም አካል መዳበሪያው ላይ ቀናነት ኖሮት ለአርሶ አደሩ እንዲያመርት ከፍተኛ ሁኔታ አስተዋጽኦ በማድረጉ ወደ ሁሉም ወረዳዎች እየተጓጓዘ ሁኔታ ነው የነበረው። አሁን በሁሉም ወረዳዎች አለፋም ጣቁሳ የምታዩት ዛሬ እየተጫነ ያለው አለፋ ጣቁሳ መስመር ነው ያለው እና ይሄ በጣም ጥሩ ሁኔታ ያለበት ሁኔታ ነው ያለ። እንደ ዞን 15ቱም ወረዳዎች እየገባላቸው ያለበት ሁኔታ ነው። በማዕከላዊ ጎንደር ዞን ከአፈር ማዳበሪያው በተጨማሪ ከ8 ሚሊዮን ኪዩቢክ በላይ የተፈጥሮ ማዳበሪያ ተዘጋጅቶ ጥቅም ላይ መዋሉን አቶ አዝማች ጠቅሰው፣ አንዳንድ ወረዳዎች ግን ለተፈጥሮ ማዳበሪያ ትኩረት ያልሰጡ ስለነበር ቀጣይ መስተካከል ይገባል ብለዋል። በዞኑ ከ488000 ሄክታር በላይ ማሳ በዘር መሸፈኑን የገለጠው ግብርና መምሪያው 15.2 ሚሊዮን ኩንታል ምርትም ይጠበቃል ብለዋል።